ሰላም ጤና ይስጥልኝ የተወደዳችሁ የዚህ ቻናል ቤተሰቦች በያላችሁበት እንደምን አላችሁ? የዘጠነኛ ክፍል ጂኦግራፊ ዩኒት 1 ቀጥሏል። በዛሬው ዕለት እንግዲህ የዩኒቱን 3ኛ ክፍል እንመማራለን ማለት ነው። እዚህ ጋር እንደምታዩት ጂኦሎጂካል ሂስትሪ ኦፍ ኢትዮጵያ የሚል ቶፒክ አለን። ይህን ቶፒክ በሁለት ከፍለን በዛሬው ዕለት 3ኛውን ክፍል እናያለን ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ቪዲዮውን እስከመጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። መልካም ቆይታ። እዚህ ጋር እንግዲህ ጂኦግራፊካል ሂስትሪ ኦፍ ኢትዮጵያ የሚለው ጋር ሁለት ቶፒኮች ይኖሩናል። የመጀመሪያው ጂኦሎጂካል ፕሮሰስ ኢን ኢትዮጵያ የሚልና ሁለተኛው ደግሞ ላንድ ፎርምስ ኢን ኢትዮጵያ የሚል ነገር ይኖራል። ሶ በዚህ ክፍል የምናየው ጂኦሎጂካል ፕሮሰስ ኢን ኢትዮጵያ በሚል ርዕሰ ጉዳይ ይሆናል ማለት ነው። ከዛ በፊት እዚህ ጋር እንግዲህ በርካታ ኬተርሞች አሉ። በእያንዳንዱ ቶፒክ ውስጥ የምናገኛቸውና ዲፋይን እያደረግናቸው የምናልፋቸው ነገሮች ናቸው። Endogenic force, epirogenic, epoch era, exogenic force, geology, orogenic period, regression, relief, transgression የሚሉ የተለያዩ ኬተርሞች አሉ ማለት ነው። በየቶፒክ ውስጥ የምናገኛቸውና ዲፋይን የምናደርጋቸው ናቸው። ሶ ወደ ዋናው ሐሳብ ስንመጣ ጂኦሎጂካል ፕሮሰስ ኢን ኢትዮጵያ ነው የሚለን። ሶ ጂኦሎጂክ ማለት ነው። ጂኦሎጂ ስለምንድን ነው የሚያጠናው? እሱንም ዲፋይን አድርገን የምናልፍ ይሆናል ማለት ነው። ሶ the geological history of Ethiopia is a part of the geological process that acted within and upon the surface for many millions of years in the past. ጂኦሎጂካል ሂስትሪ ስንል እንግዲህ ከብዙ ሚሊዮን ዓመታት በፊት በዚህ ምድር ላይ ምን ሲካሄድ እንደነበረ የሚያጠና ሳይንስ ነው ጂኦሎጂ ስንል ማለት ነው። ወይም ስለ ከርሰ ምድር ሊሆን ይችላል ኦር መሬት ገጽታ ላይ ያለውን ነገር ሊሆን ይችላል። ግን ከብዙ ሚሊዮን ዓመታት በፊት ምን ነገሮች ተካሂደው ነበር የሚለውን ነገር የሚያጠና ነው ማለት ነው። ሶ በዚህ ክፍል ውስጥ የምናየው እንግዲህ ጂኦሎጂካል ሂስትሪ ኦፍ ኢትዮጵያ ነው። ኢትዮጵያ ውስጥ ሲካሄዱ ስለነበሩ ነገሮች ከብዙ ሚሊዮን ዓመታት በፊት ኢትዮጵያ ውስጥ ሲካሄዱ ስለነበሩ ነገሮች ነው ኢንዲቴል የምናወራው ማለት ነው። እዚህ ላይ እንግዲህ ስለ መሬት እድሜ ስናወራ ምናልባት እዚህ ላይ አልተጠቀሰም 4.5 ቢሊዮን ይርስ ነው እድሜዋ ይለናል የመሬትን ማለት ነው። 4.5 ቢሊዮን እንደውም ፕላስ ኦር ማይነስ 50 ሚሊዮን የሚል ነገር አለ። ያ ማለት እንደ ቶለራንስ እንበለው ያ ማለት 50 ሚሊዮን ዓመት ሊጨምርም ሊቀንስም ይችላል ማለት ነው ከ4.5 ቢሊዮን ዓመት። ሶ የመሬት እድሜ እንደዛ ነው የሚለን። እዚህ ላይ የምናወራው ደግሞ ከብዙ ሚሊዮን ዓመታት በፊት እዚች ምድር ላይ ምን ሲካሄድ እንደነበረ የምናወራበት ነው ማለት ነው። ሶ to describe the geology and history of life on earth scientists have developed the geological time scale. እንግዲህ በዚህ ምድር ላይ ከዚህ በፊት ሲካሄዱ ስለነበሩ ነገሮች ለማወቅ ሳይንቲስቶች ምን አዘጋጅተዋል? ታይም ስኬል ወይም ጂኦሎጂካል ታይም ስኬልን አዘጋጅተዋል ይለናል። The geological time scale measures time on the scale involving 4 major geological era. እንግዲህ ስንት ናቸው? 4 major geological era አሉ ማለት ነው። ኢራ ስንል እንግዲህ ታይም ነው ወይም ጂኦሎጂካል ታይም ስኬል ነው። Each are divided into period. ኦኬ ኢራው በስንት ይከፈላል? በፔሪድ እንከፍለዋለን። the period ደግሞ into epoch into years into major occurrence። አይታችኋል ሂደቱ። መጀመሪያ ምን አለ? ኢራ አለ። ኢራ ወደ ምን ይከፈላል? ወደ ፔሪድ ወደ ምን? ወደ epoch ወደ year ደግሞ ወደ major occurrence ይከፋፈላል ይለናል ማለት ነው። Each geological era is distinguished from the other based on the grounds of the following 3 characteristics. እንግዲህ እያንዳንዱ ኢራ ከሌላው ኢራ ወይም እርስ በራሳቸው የሚለያዩባቸው 3 ካራክተሪስቲክሶች ወይም ባህሪያት ወይም መገለጫዎች አሉ። የመጀመሪያው the relative position of the continent። ያ ማለት የኮንቲኔንቶች 7 ኮንቲኔንቶች አሉ ናውዳይ የነዚህ relative position አንድ መገለጫ ነው። ሁለተኛ the character of the prevailing climate በክላይሜት ልንለየው እንችላለን። ሶስተኛ the predominant life form plant or animal። እንግዲህ ተመልከቱ አሁን
በሶስቱ ባህሪያት ይለያያሉ እነዚህ አራቱ ሜጀር ኢራዎች ማለት ነው። በአንደኛው ኢራ የነበረው ኮንቲነንት በዛኛው ኢራ አልነበረም። ያ ማለት እንግዲህ በዚህ ክፍል ውስጥ የሚያወራን 7 ኮንቲነንት አልነበረም፣ አንድ ነበረ። ስሩ ፕሮሰስ ተከፋፍሎ ነው። ኦኬ ወደ 7 የደረሰው እየተከፋፈለ ነው እንጂ አንድ ነበር ነው የሚለን። ስለዚህ ከኢራ ወደ ኢራ ስንሄድ የኮንቲነንቶች ነምበር ወይም ፎርማቸው ወይም ፖዚሽናቸው የተለያየ ነበረ ማለት ነው። ሁለተኛ ክላይሜት ኤንድ ዌዘር ኦር ዌዘር ኤንድ ክላይሜት የምንለው ከአንድ ኢራ ወደ ሌላ ኢራ ጋር ስናወዳደር የተለያየ ክላይሜት ኮንዲሽን እንደነበረ ይነግረናል፣ ወይም በዚህ ይለያያሉ። ሌላኛው the predominant life form plant and animal ሲል ደግሞ በአንደኛው ኢራ የነበረ አኒማልስ በሌላኛው ኢራ ላይኖር ይችላል ወይም ዲስቲንክት ሊጠፋ ይችላል ማለት ነው። ስለዚህ predominant life form climate and position of the continent የሚባሉ ካራክተሪስቲኮች አንዱን ኢራ ከሌላው ኢራ የምንለይበት መንገድ ነው ማለት ነው። ኔክስት ሰመሪ ኦፍ ሜጀር ጂኦሎጂካል ኢቨንትስ ኢን ዘ ሆርን። እንግዲህ በሆርን ኦፍ አፍሪካ የነበሩ ሜጀር ጂኦሎጂካል ኢቨንቶች ምንድናቸው የሚሉ ነገሮችን እናያለን። ሌትስ ቢጋን ባይ ኮንሲደሪንግ ዘ ዲፍረንት ጂኦሎጂካል ኢራስ ኤንድ ዴን study the event that took place in this era. Here are the geological era in the chronological order. chronological order ማለት time order ነው። ያ ማለት increasing or decreasing order ሊሆን ይችላል፣ ከታይም ጋር የተገናኘ ነው። ስለዚህ በዚህ ኬስ decreasing order ነው። ከብዙ ሚሊዮን ዓመታት እንዲሁም ቢሊዮን ዓመት ሊሆን ይችላል ይዞ እስካሁን ድረስ ያለውን ነው ምናየው ማለት ነው። ክሮኖሎጂካል ኦርደር ስንል የመጀመሪያው ምናየው እንግዲህ ምንድነው the Precambrian era ነው። Precambrian era the oldest era ይባላል። oldest ወይም በጣም ረጅም የሚባለው ወይም ብዙ እድሜን ያስቆጠረው ኢራ ነው። from 4.5 billion years to 600 million years ago። እንግዲህ 4.5 ዓመት ማለት መሬት የተፈጠረችበት እድሜ ማለት ነው፣ ወይም ባጭሩ የመሬት እድሜ ነው ብሎ የሚያስበው የጂኦሎጂው። ከዛ ይዞ እስከ 600 ሚሊዮን ዓመት ድረስ የተደረጉ እያንዳንዱ ኢቨንቶችን ይይዛል ፕሪካምብሪያን ኢራ የምንለው። ሁለተኛው ፓላዞይክ ኢራ ነው። ፓላዞይክ ኢራ from 600 million years to 250 million years ago። ከ600 ሚሊዮን ዓመት እስከ 250 ሚሊዮን ዓመታት መካከል ያሉትን እያንዳንዱ ኢቨንቶች በምን ውስጥ ይካተታሉ? በፓላዞይክ ኢራ ውስጥ እንመድባቸዋለን። ኔክስት ሶስተኛ ላይ የምናገኘው ዘ ሜሶዛይክ ኢራ ነው። ሜሶዛይክ ኢራ የሚባለው ደግሞ ከ250 ሚሊዮን years to 70 ሚሊዮን years ago። ከ250 እስከ 70 ሚሊዮን ዓመት መካከል ወይም በሁለቱ ዓመቶች መካከል ያለውን ኢቨንት የሚይዝ ነው ሜሶዛይክ የምንለው ማለት ነው። መጨረሻ ላይም ሴኖዛይክ ነው። ሲኖዛይክ ኢራ ሲኖዛይክ ኢራ ከ70 ሚሊዮን years to recent time ወይም ከ70 ሚሊዮን ይዞ እስከ አሁኑ ድረስ ያለውን ይይዛል ማለት ነው። ስለዚህ በክሮኖሎጂካል ኦርደር ሲቀመጥ ጂኦሎጂካል ኢቨንቶች በዚህ ወይ በአራቱ ወይ ነው። ፕሪካምብሪያን ኢራ፣ ፓላዞይክ ኢራ፣ ሜሶዛይክ ኢራ ኤንድ ሴኖዛይክ ኢራ ብለን በአራት ከፍለን እናያቸዋለን ማለት ነው፣ በተለያየ እድሜ ውስጥ በማስቀመጥ ማለት ነው። ስለዚህ እያንዳንዱን እናያለን። የመጀመሪያው ዘ ፕሪካምብሪያን ኢራ from 4.5 billion to 600 million years ago። ኦኬ ስለዚህ በዚህ መካከል በዚህ ዓመታት መካከል ምን ኢቨንቶች ተከሰቱ የሚሉትን ነገሮች እናያለን። What do you understand by the term Precambrian? ከፕሪካምብሪያን ምን ትረዳላችሁ? The Precambrian era is the oldest and longest geological era, covering about 5/6 of the Earth's geological time. እንግዲህ 5/6 የሚሆነውን ታይም የሚሸፍን ነው፣ ወይም the longest የሚባለው the oldest የሚባለው ብዙውን እድሜ የሚሸፍነው ነው። በመሬት እድሜ አንፃር ስናየው በጣም ሰፊውን ጊዜ የሚሸፍነው የመጀመሪያው the Precambrian era ነው። ፕሪካምብሪያን ኢራ የምንለው ነው ማለት ነው።
The following geological events occur in the Horn during this era. በዚህ era ጊዜ እንግዲህ የተፈጠሩ ነገሮች እዚህ ጋር ተቀምጠዋል። የመጀመሪያው frequent orogenic movement, mountain building process by volcanic eruption. ኦኬ በመጀመሪያው ያ ማለት በፕሪካምብሪያን ኢራ ምን ተከሰተ? መጀመሪያ frequent orogenic movement. orogenic movement ማለት የውስጣዊ ኃይል ወይም መሬት ውስጥ ያለ የከርሰ ምድር እንቅስቃሴ ማለት ነው። የሱ እንቅስቃሴ ደግሞ ማውንቴን ቢውልድ እንዲደረግ ተደርጓል። በምን አማካኝነት? በቮልካኒክ ኢራፕሽን አማካኝነት ማለት ነው። ኔክስት ኢንተንሲቭ ቮልካኒክ አክቲቪቲ። ቮልካኒክ አክቲቪቲ በሰፊው ነበረ፣ የእሳተ ገሞራ አክቲቪቲ ማለት ነው። ኔክስት ዱኒዴሽን ዱሪንግ ዘ ላተር ፒሪየድ። ዱኒዴሽን ማለት ሪዳክሽን ኦር ዊሪንግ ዳውን ኦፍ ዘ ማውንቴን፣ ያ ማለት ሽርሸራ ማለት ነው። ሽርሸራ የመሬት ሽርሸራ አለ። ያ ማለት ባጭሩ ሪዳክሽን ኦር ዊሪንግ ዳውን ኦፍ ዘ ማውንቴን። ማውንቴኖች ኦልሬዲ ክሬት ተደርገዋል። በምን? በቮልካኒክ ኢራፕሽን። ከዛ በኋላ ዱኒዴሽን ተካሄደ ወይም ሽርሸራ ማለት ነው። ዴን መጨረሻ ላይ ምንድነው የሆነው? ፎርሜሽን ኦፍ ፎልድድ ማውንቴን። ፎልድድ ማውንቴኖች ተፈጠሩ። ማውንቴኖች ፎልድድ ማውንቴን ሊሆን ይችላል፣ ብሎክ ማውንቴን፣ ፎልቲንግ ማውንቴን፣ በርካታ የማውንቴን አይነቶች አሉ። ከነዛ መካከል ፎልድድ ማውንቴን ፎርም ተደርገዋል ማለት ነው። ስለዚህ በፕሪካምብሪያን ኢራ የተከሰቱ ነገሮች እዚህ ጋር የተዘረዘሩ ነገሮች ናቸው ማለት ነው። ኦኬ here we have a note. ማስታወሻ አለን እዚህ ጋር። during the Precambrian era the first form of life one-celled emerged such as amoeba and jellyfish. እንግዲህ በፕሪካምብሪያን ኢራ ያ ማለት በመጀመሪያው ዘመን ምንድነው ላይፍ ፎርሙ ወይም ህይወት ምንድነው ስንል ሲንግል ሴልድ ወይም ዋን ሴልድ ወይም ዩኒሴሉላር ኦርጋኒዝም የሚባሉት ላይክ እንደ አሜባ እንዲሁም ጀሊፊሽ የመሳሰሉ ሊቪንግ ክሬቸሮች ተፈጥረው ነበር ወይም ክሬት ተደርገው ነበር ማለት ነው። ሁለተኛ the oldest rock formed, the old crystal basement complex rock ፎርም ተደረገ ማለት ነው። ሮክ ወይም አለት፣ የመጀመሪያው አለት በዚህ ዘመን የተፈጠረው። this rock is found beneath all other rocks. ይህ ሮክ እንግዲህ የሚገኘው አሁን ላይ ካሉ እኛ ከምናውቃቸው ሮኮች ስር ላይ ታች መጨረሻ ላይ ነው የሚገኘው ማለት ነው። ይሄ ሮክ ያ ማለት the oldest rock የሚባለው ወይም old crystal basement የሚባለው ማለት ነው። ስለዚህ ሁለት ነገሮች ተፈጥረዋል። Today in a few areas of Ethiopia outcrops of old crystalline basement complex rocks are found on the surface due to a continuous denudation. እንግዲህ ወደ ሀገራችን ኢትዮጵያ ስንመጣ ኦልድ ክሪስታል ቤዝመንት ኮምፕሌክስ አንዳንድ ቦታዎች ላይ ይገኛል። የሚሆንበት ምክንያት ምንድነው ካል ኮንቲኒየስ የሆነ ዲኑዴሽን ወይም ሽርሸራ ነው። ምክንያቱም ቅድም ላይ እንዳልነው ኦልድ ክሪስታል ቤዝመንት የመጀመሪያው ሮክ ስለሆነ ከታችኛው የመሬት ክፍል ውስጥ ነው የሚገኘው። ግን በጣም ኮንቲኒየስ የሆነ ዲኑዴሽን ወይም ሽርሸራ ስላለ አሁን ላይ on the surface of the earth ልናገኘው እንችላለን ይለናል። For example, in central and northern Tigray, in Metakel, Asosa, Elibabur and Abai Gorji, in central Sidama, southern Omo, southern Bali and Borana, and in central, western and northern Ertra. እንግዲህ እነዚህ ቦታዎች ላይ ምን ማግኘት እንችላለን? The old crystal basement. ያ ማለት በፕሪካምብሪያን ኢራ ዘመን የተፈጠረን አለት ማግኘት እንችላለን። ያገኘንበት ምክንያት ደግሞ ኮንቲኒየስ የሆነ ዲኑዴሽን ስላለ በዛ ምክንያት ስለተጋለጠ ነው ማለት ነው። ኦኬ እዚህ ላይ እንግዲህ ጂኦሎጂካል ማፕ ኦፍ ኢትዮጵያ ይላል። እዚህ ካርታው እንደምታዩት የተለያዩ መግለጫዎች አሉ። የመጀመሪያው ልክ እንደዛ አይነት ነገር ያለው ክሪስታል ሮክ ነው። ክሪስታል ሮክ ወይም ቅድም ስንለው የነበረው የሮክ አይነት ነው። ዴን እዚህ ጋር ሜሶዛይክ ማሪን ሴድመንት ይሄ ማለት እነዚህ ነጠብጣቦች ያሉበት፣ ይሄኛው ደግሞ ትራፒን ላቫ፣ ኮተርናሪ ላቫ
ኳተርናሪ ማሪን ሴድመንት ምናምን የሚል ነገር አለ። ስለነዚህ ነገሮች ስላላየን ምናልባት ካርታው ግልጽ ላይሆን ይችላል። ምክንያቱም እኛ ያየነው ክርስቲያን ሮክስ የሚለውን ነገር ነው። ሶ እነዚህን ነገሮች ወደ ታች ስለምናያቸው ካየናቸው በኋላ ካርታውን የምናይ ይሆናል ማለት ነው። ሁለተኛ ፓላዞይክ ኢራ ነው። from 600 million years to 250 million ago ከስንት እስከ ስንታል? ከ600 ሚሊየን እስከ 250 ሚሊየን ዓመት የሚሸፍን ነው የኢራ ፓላዞይክ ኢራ የሚባለው። እንግዲህ ፕሪካምብሪያን ኢራን ቀደም አይተናል። አሁን ደግሞ ፓላዞይክ ኢራ which life forms was dominant in the Paleozoic era በፓላዞይክ ኢራ ምን አይነት ህይወት ነበረ ዶሚናንት የነበረው ወይም የበላይ የሆነው? ምን አይነት ፕላንት ወይም ምን አይነት አኒማልስ ነበር የነበረው? እንግዲህ በመጀመሪያው በፕሪካምብሪያን ካስታውሳችሁ ሲንግል ሴልድ ወይም ዋን ሴልድ ኦርጋኒዝም እንደና አሜባ እና ጀሊፊሽ ነበሩ። በዚህ ዘመንስ ምን ነገር ሊኖር ይችላል? During this era in Ethiopia, the major geologic or geomorphic process was denudation followed by pamplanation. እዚህ ጋር እንግዲህ የተከሰቱ ነገሮች በዋናነት በዚህ ኢራ ስፔሻሊ ኢን አወር ካንትሪ ኢትዮጵያ ዶኑዴሽን ነው። ዶኑዴሽን ወይም ሽርሸራ። እሱን ተከትለው ምን ተከሰተ? ፓምፕላኔሽን የሚባል ፕሮሰስ አለ። ሁለቱ ፕሮሰሶች ናቸው በዋናነት እየተካሄዱት ማለት ነው በዚህ ዘመን። እዚህ ጋር ክሊር ለማድረግ ያክል ዶኑዴሽን ቀደም አይተናል፣ ሽርሸራ ማለት ነው ብለናል። ተራሮች ይሸረሸራሉ። ጤን ፓምፕላኔሽን የምንለው ነገር ደግሞ ምንድነው ፎርም የሚደረገው? የሰታቶ ወይም ለጥታ የሚባል ትርጓሜ ነው ያለው የአማርኛው። ሰታቶ ወይም ለጥታ ማለት ምን ማለት ነው? ለጥ ያለ ሜዳማ ነገር ወይም ሰተት ያለ ነገር ፎርም ማድረግ። ዱኑድ ሲደረግ ወይም ሲሸረሸር ተራራማው ነገር ምን እያለ ይመጣል? ለጥ ያለ ነገር እየሆነ ይመጣል ማለት ነው። ስለዚህ ይሄ ፕሮሰስ ይካሄድ ነበር during the Paleozoic era, especially in our country Ethiopia. No significant structural formation took place. ምንም አይነት structural formation አልተካሄደም ማለት ነው በዚህ ጊዜ። Hence, the Paleozoic is the only era that left a gap in the rock formation in Ethiopia. ፓላዞይክ ኢራ ማለት እንግዲህ ከ600 ሚሊዮን ዓመት እስከ 250 ሚሊዮን ዓመታት መካከል ምንም አይነት ሮክ ፎርሜሽን አልነበረም። ጋፕታ ነበረው፣ ምንም ሮክ ያልተፈጠረበት ዘመን ማለት እንችላለን። The massive denudation activity resulted in the formation of Inserbergs or residual features in some parts of Ethiopia. እንግዲህ እዚህ ጋር ማሲቭ ዲኑዴሽናል አክቲቪቲ ሲል በጣም ከፍተኛ የሆነ ሽርሸራ ምን አይነት ተራራ እንዲፈጠር አደረገው? ጋሜ ተራራ የሚባል የተራራ አይነት አለ። ጋሜ ሲባል ሰምታችሁ ታወቃችሁ ማለት ነው። ወይም ንጥል ተራራ ይለዋል። ያ ማለት ኢንሰልበርግስ የሚባለው ጋሜ ተራራ ለማለት ነው። ስለዚህ በኢትዮጵያ ይህ አይነት ተራራ ሊፈጠር ችሏል። ኢንሰልበርግስ የሚባል ተራራ ማለት ነው። ኦኬ ሰው እዚህ ጋር ማስታወሻ አለን። በፓላዞይክ ኢራ እንግዲህ ፕሪዶሚናንት የሚባለው ሊቪንግ ክሬቸር ምን ነበረ? ኢንቨርተብሬት ነበር ማለት ነው። ኢንቨርተብሬት the Paleozoic era is known for the predominance of invertebrates. ያለፈውንም እያስታወሳችሁ በፕሪካምብሪያን ኢራ ጊዜ ምን ነበረ ካል ሲንግል ሴልድ ኦርጋኒዝሞች እና አሜባ እና ጄሊፊሽ ብለን ነበር። እዚህ ደግሞ ኢንቨርተብሬቶች ነበሩ ማለት ነው። ሶስተኛ ኢራ ላይ ደርሰናል። ሶስተኛው ኢራ ሜሶዞይክ ኢራ ነው። ሜሶዞይክ ኢራ እንግዲህ ከ250 ሚሊዮን years to 70 ሚሊዮን years አጋው ነው የሚለው። ያ ማለት ከ350 እስከ 70 ሚሊዮን ዓመታት ያንን ኤጅ የሚይዝ ኢራ ወይም ፔሪድ ነው ወይም ጊዜ ነው ማለት ነው። which life form was dominant in the Mesozoic era? በሜሶዞይክ ኢራስ ምን አይነት ላይፍ ፎርም ነው ዶሚናንት የነበረው? ኦኬ this era was marked by alternate slow sinking and uplifting of the land masses.
or embryogenesis of the Horn of Africa? በሆርን ኦፍ አፍሪካ እንግዲህ በዚህ ዘመን ምንድነው የተከሰተው ካል ሲንኪንግ ኤንድ አፕሊፍቲንግ ኦፍ ላንድ ማስስ ወይም ባጭሩ ኤምብሪዮጀነሲስ ይባላል። ይህ ከፍታ ዝቅታ የከፍታና ዝቅታ መፈጠር ማለት ነው በዚህ ዘመን። ኦኬ ስለዚህ ምን ተፈጠረ ካል ኤምብሪዮጀነሲስ የሚባለው ፕሮሰስ ተፈጥሮ ነበረ። ሲንኪንግ ኤንድ አፕሊፍቲንግ ኦፍ ላንድ ማስስ The Mesozoic era was an era of sedimentary rock formation in Ethiopia. በኢትዮጵያ ውስጥ በሜሶዞይክ ኢራ ምን ሆነ? ሴዲመንታሪ ሮክ የሮክ አይነት ነው እንግዲህ ኢግኔስ ሮክ የሚባል አለ፣ ሴዲመንታሪ ሮክ የሚባል አለ፣ ሌሎች የሮክ አይነቶች አሉ። ስለዚህ ሴዲመንታሪ ሮክ በዚህ ዘመን በከፍተኛ ሁኔታ ፎርም ሲደረግ ነበር። The Mesozoic era has three distinct periods as indicated hereunder. እንግዲህ ከኢራ ቀጥሎ የምናገኘው ፔሪድ ነው። ፔሪድ ለኢፖች ኢፖች ደግሞ ለይር ይከፈላል ብለናል። ስለዚህ ይህ ኢራ ወይም ሜሶዞይክ ኢራ ስንት ፔሪዶች አሉት? 3 ዲስቲንክት ፔሪዶች አሉት ይለናል። ስለዚህ ሶስቱ ፔሪዶች እነማን ናቸው? የመጀመሪያው ትሪያዚክ ፔሪድ ይባላል። ትሪያዚክ ፔሪድ ከ250 እስከ 180 ሚሊዮን ዓመታትን ይይዛል። ጁራሲክ ፔሪድ ደግሞ ከ180 እስከ 135 ሚሊዮን ዓመታትን ይይዛል። እንዲሁም ክሪታሺየስ የሚባል አለ ሌላኛ ሶስተኛ ክሪታሺየስ ፔሪድ ከ135 እስከ 70 ሚሊዮን ዓመታትን ይይዛል ማለት ነው። በሶስት ከፍለን ማየት እንችላለን ማለት ነው። በእያንዳንዱ ፔሪድ ምን ነገሮች ተፈጠሩ ወይም ምን አይነት ኢቨንቶች ነበሩ የሚለውን ስናይ መጀመሪያ ላይ ማናገኘዋለን Triassic period. During this period the land mass sank due to internal forces. land mass እንግዲህ ወደ ውስጥ sank አርጓል ወይም ሰጥሟል ማለት ነው። በምን ምክንያት ካል በኢንተርናል ፎርስ ወይም በውስጣዊ ኃይል ምክንያት ማለት ነው። This event was followed by transgression of the nearby sea into the mainlands of today's Somalia and southeastern Ethiopia. Transgression ቀደም ላይ ከተርማችን ላይ ያገኘነው ቃል ነው። ትራንስግሬሽን ማለት እንግዲህ ላንድ ማሱ በውሃ መሸፈን ነው ወይም መስጠም ነው። ቀደም እንዳልነው እዚህ ላይ ላንድ ማስ ሳንክ አድርጓል ብለናል። ትራንስግሬሽን ማለት እንግዲህ ደረቅ የሚባል ቦታ በውሃ መሸፈን ወይም መስጠም እንደማለት ነው። ስፔሻሊ በሶማሌ እና በሳውዝ ኢስተርን ኢትዮጵያ አካባቢ ነው የነገር ሲከሰት የነበረው። During the Triassic period, the oldest sedimentary rock known as Adigrat sandstone was formed. እንግዲህ በዚህ ዘመን አዲግራት ሳንድስቶን የሚባለው ሴዲመንታሪ ሮክም የተፈጠረበት ጊዜ ነው። The Adigrat sandstone is the oldest in the southeast and progressively decrease in the age to the northwest ይላል። እንግዲህ የሚገኝበትን ቦታዎች ነው እየነገረን ያለ አዲግራት ሳንድስቶን የት አካባቢ እንደሚገኝ ማለት ነው። ኦኬ ኔክስት ላይ የምናገኘው ጁራሲክ ነው። the Jurassic period. In this period the transgression of sea continued into the mainland in the northwest direction. ባጭሩ ላይ ትሪያጂክ ፔሪድ ላይ የነበረው ፕሮሰስ ያ ማለት ትራንስግሬሽን የሚባለው ኮንቲኒው ነው ያደረገው። ያ ማለት እየተስፋፋ እና እየቀጠለ ያለበት ሁኔታ ነበረ። This event deposited another sedimentary rock known as ምን ይባላል ደግሞ ይሄ ሂንታሎ ላይምስቶን ይባላል። ላይ አዲግራት ነበር፣ እዚህ ደግሞ ሂንታሎ ላይምስቶን። ስለዚህ በጁራሲክ ፔሪድ የተፈጠረው ሴዲመንታሪ ሮክ ምንድነው ከተባል ሂንታሎ ላይምስቶን፣ በትሪያጂክ ፔሪድ የተፈጠረው ከተባል ደግሞ ምን እንላለን አዲግራት እንላለን ማለት ነው። The Hintalo limestone is in the northwest is the younger, the younger, while it is the oldest in the southeast. በሳውዝኢስት ኦልደስት ነው ወይም ኦልደር ነው፣ በኖርዝ ዌስት ደግሞ ያንገር ነው። እዛ አካባቢ ከተፈጠረ ቅርብ ጊዜ ነው እንደማለት ነው።
ኦልደር ነው ከተባለ ደግሞ በሳውዝ ዌስት ቀድሞ ተፈጥሮ ነበር እንደማለት ነው። ላይ ትራያጂክም ላይ ያለው አረፍተ ነገር እሱን ለመጥቀስ ነው የተሞከረው ማለት ነው። ሶስተኛው ፔሪድ ደግሞ ምንድነው ብለናል? ክሪታሺየስ ፔሪድ። During this period, the land mass began to rise and the sea started to regress towards the southwest, depositing sedimentary rocks known as upper sandstone. አሁን በእያንዳንዱ ፔሪድ እንግዲህ የተፈጠሩ የሳንድስቶን አይነቶች አሉ። አዲግራት ላይ ምንድነው ብለናል? እዚህ ላይ ሂንታለው ኦኬ ሂንታለው ዴን እዚህ ጋር ደግሞ አፐር ሳንድስቶን ፎርም ሆኗል በዚህ ዘመን። አፐር ሳንድስቶን is the youngest sedimentary rock and therefore overlies the rest. the youngest የሚባለው ነው ይሄ ደግሞ ምክንያቱም ፔሪዱን አይታችሁ ከሆነ ይሄኛው የመጀመሪያው ትራያጂክ የሚባለው ኦልድ ነው፣ ይሄኛው ሚድል ላይ ያለው ይሄኛው ያንግ ነው። ኦኬ ስለዚህ the youngest የሚባለው ማን ነው ካል upper sandstone ነው። Because of the direction of the regression and deposition, upper sandstone is the youngest in the southeast and it is the oldest in the northwest. ልክ ላይ እንዳየናቸውም upper sandstone በሳውዝ ኢስት ያንገስቱ ነው ወይም ትንሹ ነው እንደማለት ነው። and በኖርዝ ዌስት ደግሞ the oldest እንለዋለን ማለት ነው። ስለዚህ ሶስቶችን የሜሶዛይክ ፔሪዶች በዚህ way እንረዳለን። ከዚህ በመቀጠል ደግሞ አንድ ማስተዋሻ ይኖረናል እዚህ ጋር። ማስተዋሻችን ምንድነው የሚለው? The transgression of the sixth extended up to the northwestern Ethiopia as far as the central Tigray and western slopes of the western highlands ይላል። እንግዲህ ስለ ትራንስግሬሽን ነው እያወራን ያለነው። ትራንስግሬሽን ከዚህ ቀደም መጀመሪያ ላይ ምንድነው ያልነው? የብሱ ክፍል ሲንክ ሲያደርግ ያ ማለት ደረቁ ክፍል ወደ ውሃማ ሲቀየር ስፔሻሊ ምንድነው ያልነው? ሶማሊያ እና ሳውዝ ኢስተርን ኢትዮጵያ እንደዛ አይነት ነገር ተከስቶ ነበረ። ከዛ በተጨማሪ ኖርዝ ኢስተርን ኢትዮጵያ እንዲሁም ሴንትራል ትግራይ ድረስ እንደዛ አይነት ነገር ተከስቶ ነበረ ማለት ነው። The sedimentary rock formed in the Mesozoic era were later buried by overlying Cenozoic igneous rock. እንግዲህ በኋላ በሜሶዛይክ ኢራ ተፈጥሮ የነበረው አለት በምን ተደበቀ? buried ማለት መደበቅ መሸሸግ ማለት ነው። በሴኖዛይክ ኢግኒየስ ሮክ ከቨር ሆነ ማለት ነው፣ ወይም buried ሆነ ይለናል ማለት ነው። However, the sedimentary rock have been exposed at the surface in the same area of Ethiopia. They are thinnest because they are youngest in the southeastern and the thickest because they are oldest in the northwestern. እንግዲህ ይህ አለት ኦኬ ይህ ሴዲሜንታሪ ሮክ በሳውዝ ኢስተርን በኩል ያለው ቲነስት ነው ምክንያቱም ያንገስት ስለሆነ ወይም ትንሹ ስለሆነ ይለናል። በኖርዝ ዌስተርን በኩል ያለው ደግሞ it's a thickest ወይም ወፍራም ነው because it's the oldest ይለናል ማለት ነው። then one can see them exposed at the surface mostly in the southeastern lowlands of Ethiopia, central Tigray and in the Abba and Wabi Shebele gorges. እንግዲህ እነዚህን ሮኮች የት ልናያቸው እንችላለን? ሳውዝ ኢስተርን ሎውላንድስ። ሳውዝ ኢስተርን ሎውላንድስ ማለት በደቡብ ምስራቅ ዝቅተኛ ቦታዎች ማለት ነው። በሴንትራል ትግራይም ልናገኘው እንችላለን። በአባይ ጎርጅ እንዲሁም በዋቢ ሸበሌ ጎርጅ ወይም በአባይ ሸለቆና በዋቢ ሸበሌ ሸለቆዎች ልናየው እንችላለን ማለት ነው። The Mesozoic is also known as predominance of reptile. እንግዲህ በእያንዳንዱ ኢራ ፕሪዶሚናንስ የሆነ ክሬቸር አለ። በዚህኛው በሜሶዛይክ ደግሞ ሪፕታይል ነው። ሪፕታይል ኦኬ። ከዚህ ቀደም እንግዲህ የሆነ ኢራ ላይ ኢንቨርተብሬቶች ፕሪዶሚናንስ ነበሩ። የሆነ ኢራ ላይ ደግሞ ካስታወሳችሁ ሲንግል ሴልድ ኦርጋኒዝም ላይክ አሜባ ኤንድ ጄሊፊሽ ፕሪዶሚናንስ ነበሩ። ወይም
በብዛት ክሬት የተደረጉበት ማለት ነው ወይም የተፈጠሩበት እንደማለት ነው። ኦኬ so a huge reptiles such as dinosaurs were dominant እንግዲህ ዳይኖሰር ስለ ዳይኖሰር ያ ማለት ግዙፍ የሆኑ ሊቪንግ ቲንግ ናቸው ወይም አኒማልስ ናቸው አሁን ላይ የሉም በዛ ዘመን ዶሚናንስ የሆኑበት ወይም በከፍተኛ ሁኔታ በብዛት ይኖሩበት የነበረበት ኢራ ነው However, at the end of this era, two other significant biological events occur. ይህ ኢራ እንግዲህ ሊያልቅ ሲል ወይም መጨረሻው አካባቢ ላይ ሁለት ዋና ኢቨንቶች ወይም ባዮሎጂካል ኢቨንቶች ተከሰቱ ይላል። አንደኛው one was the disappearance of dinosaur. ዳይኖሰር ሙሉ በሙሉ ጠፋ። ሁለተኛ the other was the emergence of mammals, birds and flowering plants. ኦኬ እንግዲህ ሜሶዛይክ ኢራ ሲያበቃ ዳይኖሰሮች ዲሳፒር አረጉ ወይም ጠፉ በእነሱ ፋንታ ማማል በርድስ እና ፍላወሪንግ ፕላንት ኢመርጅ አደረጉ ይለናል ማለት ነው ኦኬ ስለዚህ ሜሶዛይክ ኢራ ይህን ይመስላል መጨረሻ ላይ አራተኛው ላይ የምናየው የኢራ አይነት ምንድነው ሴኖዛይክ ኢራ ነው ሴኖዛይክ ኢራ ከ70 ሚሊዮን እስከ አሁኑ ድረስ ወይም እስከ ቅርብ ዓመት ድረስ ያለውን ይሸፍናል ሴኖዛይክ ኢራ ስንል ማለት ነው Do you know the era in which the Great East African Rift Valley was formed? የአፍሪካ ትልቁ ሸለቆ ኦኬ መቼ እንደተመሰረተ ታውቃላችሁ ወይ በየትኛው ኢራ ነው የተመሰረተው እያልን ነው አሁን እንግዲህ እዚህ ጋር መያዝ ያለባችሁ በየኢራው አንዳንድ ነገሮችን መያዝ አለባችሁ አትሊስት በሜሶዛይክ ኢራ ምን ተፈጠረ ዳይኖሰሮች ነበሩ at the end of ሜሶዛይክ ኢራ ዲስአፒር አረጉና ማማል በርድስ እና ፍላወሪንግ ፕላንት ምን አሉ ተፈጠሩ እንላለን ከዛ በፊት ደግሞ በፓላዞይክ ኢራ ምንድን ነበረ ኦኬ በፓላዞይክ ኢራ ደግሞ ኢንቨርተብሬቶች ፕሪዶሚናንት ነበሩ የመጀመሪያው በፕሪካምብሪያን ኢራ ደግሞ ምንድነው ብለናል ሲንግል ሴልድ ኦርጋኒዝም ላይክ አሚባ ኤንድ ጄሊፊሽ ፕሪዶሚናንት ነበሩ ወይም ቀዳሚ ክሬቸሮች ነበሩ ብለናል አሁን በሴኖዛይክ ኢራ ደግሞ ምንድነው ሊኖር የሚችለው ሚለውን እናያለን It is the most recent geological era. በጣም ቅርብ የሚባለው ነው ይሄ During this era, very significant structural, climatic and biological events have occurred in Ethiopia. እንግዲህ በኢትዮጵያ በርካታ ኢቨንቶች ተከስተዋል Thus, geological events the Cenozoic era have greatly resulted in the development of very recent landforms in the Horn of Africa in general and Ethiopia in particular. እንግዲህ በርካታ ላንድ ፎርሞች በዚህ ኢራ ተፈጥረዋል ኦኬ በዋናነት የት ምስራቅ አፍሪካ ስፔሻሊ ግን in our country ኢትዮጵያ ማለት ነው The Cenozoic era is divided into two periods ለሁለት ፔሪድ ይከፈላል እንግዲህ ከኢራ ቀጥሎ ምናገኘው ፔሪድ ነው ብለን የለን ለሁለት ፔሪዶች ይከፈላል namely the tertiary and quaternary period tertiary and quaternary period ብለን በሁለት እንከፍለዋለን ሴኖዛይክ ኢራን To make this lesson simple and comprehensible we shall discuss only the geological events of this era into events of each of the period እንግዲህ በእያንዳንዱ ፔሪድ በዚህ ውስጥ በእያንዳንዱ ፔሪድ ምን ኢቨንቶች እንደተከሰቱ ቀለል አድርገን ለማየት እንሞክራለን ነው የሚለን Okay, the first one is the geological events of the tertiary period. That means 70 million to 2 million years ago. ከ70 ሚሊዮን ዓመት እስከ 2 ሚሊዮን ዓመት በዚህ መካከል ምን አይነት ጂኦሎጂካል ኢቨንቶች ተከሰቱ? ይህ ፔሪድ ተርሺያሪ ፔሪድ ነው የምንለው። ኦኬ ከ70 እስከ 2 ሚሊዮን ያለውን ምን እንለዋለን? ተርሺያሪ ፔሪድ ኦፍ ሴኖዛይክ ኢራ እንለዋለን ማለት ነው። In the tertiary period, the uplifting that began in the Cretaceous period of the Mesozoic era continued and reached its maximum height. ተመልከቱ እንግዲህ ሜሶዛይክ ኢራንም ለሶስት ከፍለን አይተነው ነበረ የምታስታውሱ ከሆነ ለሶስት ፔሪድ ማለት ነው ሶስተኛው የሜሶዛይክ ፔሪድ ክሪቲሺየስ ፔሪድ የሚባል ነው ክሪቲሺየስ ፔሪድ ላይ uplifting of land form ነበረ ወይም የመሬት ወደ ላይ መውጣት መውረድ up and down እሱ ነበረ so በሴኖዛይክ ኢራ ቀጥሏል ሴኖዛይክ ኢራ ላይ
በተርሺያሪ ፔሪድ upliftingu እንደቀጠለ ነው ማለት ነው። In Ethiopia and the Horn, it forms a huge block of dome over the great part of the region. እዚህ ጋር እንግዲህ block of dome ማለት ምን ማለት ነው? እንደ ጉልላት አይነት ወይም ከፍ ያለ ቦታ ማለት ነው። As the uplifting continued through time, great crack opened in the crust and resulted in the pouring of the extensive basaltic lava, which known as Trapian lava series ይባላል። Trapian lava series ተመልከቱ እንግዲህ uplifting continuous ነው። uplifting ማለት ከስረኛው የመሬት ክፍል ልክ ወደ ላይ እንደምን አይነት ፎርም ማለት መሰላችሁ? እንደ እሳተ ገሞራ አይነት ሆኖ ሽቅብ የመሬት ክፍል ወደ ላይ መውጣት ማለት ነው። ይሄ ፕሮሰስ ይቀጥላል። ከዛ በዚህ ጊዜ ምን ሆነ? ላቫ ምን ማለት ጀመረ? መፍሰስ ጀመረ ወደ ውጭ። ምን አይነት ላቫ? ኤክስተንሲቭ ባዛልቲክ ላቫ። ላቫ ማለት የቅልጥ አለት ወይም የቀለጠ ድንጋይ ነው። የቀለጠ አለት ነው። ስፔሻሊ ቮልካኒክ ኢራፕሽን ላይ ነው የምናገኘው። ቮልካኒክ ኢራፕሽን ሃፕን በሚያደርግበት ጊዜ ከውስጥ የሚወጣው የቀለጠው አለት which is called lava እንለዋለን። ሶ በዚህ ጊዜ ኤክስተንሲቭ ባዛልቲክ ላቫ የሚባል ነበር ወይም ትራፒያን ላቫ ሲሪስ ይባላል። እሱ ወደ ውጭ እየወጣ ይፈስ ነበር ማለት ነው። ሶ the lava resulted in the formation of the northwestern highland, the southeastern highland and the Somali plateau. ይህ ላቫ እንግዲህ ወደ ውጭ እየወጣ ምንም መፍጠር ጀመረ። የሰሜን ምዕራብን ከፍተኛ ቦታዎች፣ የደቡብ ምስራቅን ከፍተኛ ቦታዎች እንዲሁም የሶማሌ አምባ ወይም ፕላቶን መፍጠር ቻለ ማለት ነው። At the cracking and faulting continued during the period, it forms the Great East African Rift Valley. ተመልከቱ እንግዲህ አፍሪካን ሪፍት ቫሊዩም ታላቁን የአፍሪካ ስምጥ ሸለቆ ተፈጠረ። በምን ምክንያት? በክራኪንግ ኤንድ ፎልቲንግ። ክራኪንግ ኤንድ ፎልቲንግ ማለት እንግዲህ የመሬት መሰንጠቅ ነው። ኦኬ፣ የመሬት መሰንጠቅ ምንን ፎርም ሊያደርግ ችሏል ማለት ነው? the Great East African Rift Valley ወይም ታላቁን የምስራቅ አፍሪካ ሸለቆ ማለት ነው። of which the Ethiopian Rift Valley system is a part. እንግዲህ የኢትዮጵያም ስምጥ ሸለቆ የዚህ የግሬት አፍሪካን ስምጥ ሸለቆ ፓርት ነው። The Great East African Rift System extended from Palestine, Jordan in the north to Malawi, Mozambique in the south. አይታችኋል። ከኖርዝ ጀምሮ ወደ ሳውዝ ነው የሚሄደው። ኖርዝ ላይ ከፓለስታይን እስከ ጆርዳን ይሰፋል። ከዛ በኋላስ ደቡብ ላይ ደግሞ ከማላዊ እስከ ሞዛምቢክ ይሰፋል ማለት ነው። For a distance of 7,200 kilometers. Of this, 5,600 kilometers is in Africa and 1,700 kilometers is in Eritrea and Ethiopia. አጠቃላይ ይህ ስምጥ ሸለቆ ርዝመቱ 7200 ኪሎ ሜትር ነው። ከ7200 ኪሎ ሜትሩ መካከል 5600 የሚሆነው አፍሪካ ውስጥ ነው ያለው። ኦኬ፣ ከዛስ 1700 ኪሎ ሜትር ያክለውን ደግሞ የሚሸፍነው ኤርትራና ኢትዮጵያ ውስጥ ነው ማለት ነው ርዝመቱን የሚሸፍነው። ስለዚህ ይሄ የሴኖዛይክ the tertiary period የምንለው ውስጥ የተፈጠረ ኢቨንት ነው ማለት ነው። ስፔሻሊ the East African Rift Valley ማለት ነው። ሁለተኛው ሴኖዛይክ ፔሪድ ደግሞ ምንድነው? ኳተርናሪ ፔሪድ ነው። ስለዚህ geological events of the quaternary period from 2 million years up to the recent year, ከ2 ሚሊዮን ዓመት እስከ አሁኑ ድረስ ማለት ነው። This period is known for its recent volcanic activity that takes place after the formation of the Rift Valley. Okay, አሁን Rift Valley ፎርም ተደርጓል። ከዛ በኋላ ስለተከሰቱ የተለያዩ ቮልካኒክ አክቲቪቲዎች እዚህ ላይ ተጠቀሳለ። ቮልካኒክ አክቲቪቲ የሚያወራ ወይም ያሉ ኢቨንቶች ያሉበት ፔሪድ ነው ማለት ነው ኳተርናሪ ፔሪድ ስንል። In the quaternary period, the structure which were formed in Ethiopia and the horns are እንግዲህ በኳተርናሪ ፔሪድ የተፈጠሩ ስትራክቸሮች ስፔሻሊ in our country
እንዲሁም ሆርን ኦፍ አፍሪካ ላይ ምን እንደሆኑ እንያቸው። እዚህ ጋር የተዘረዘሩ ነገሮች ናቸው። አንደኛ the Afar forest that extends into Djibouti እንግዲህ ፎረስት የከፍተኛ ቦታ ማለት ነው ወይም የሽርሽር ተራራም ይለዋል። the active volcanoes of ኤርትራ in አፋር ውስጥ ኤርታሌ ፈንታሌ ምናምን ባል ነገር እናቃለን። አክቲቭ ቮልካኖ ማለት በየጊዜው የሚፈጠር የቮልካኖ አይነት ነው። ቮልካኖ ሜቢ ክላሲፋይድ ኢንቱ 3 በ3 ተከፍሎ ነው የሚታየው። ቮልካኖ አክቲቭ ቮልካኖ አለ፣ ኤክስቲንክትድ ቮልካኖ አለ፣ ዶርማንት ቮልካኖ የሚባል አለ። አክቲቭ ማለት በየጊዜው የሚፈጠር፣ ዶርማንት ማለት የሆነ ጊዜ ጠብቆ ሊፈነዳ ይችላል ተብሎ የሚታሰብ ግን እስካሁን ድረስ ያልተፈጠረ፣ ኤክስቲንክት ስንል ጠፍ ጎመራ ማለት ነው። መቼም ሊፈነዳ የማይችል ማለት ነው። ሶ አክቲቭ ቮልካኒክ ኢራፕሽን እንግዲህ አፋር ውስጥ ኤርታሌ ላይ አለ። እሱ በዚህ ፔሪድ ነው ክሬት የተደረገው ወይም ፎርም የተደረገው። ሌላኛው the dominant volcanic mountains of the ፈንታሌ in the eastern Oromia ኦኬ በቮልካኒክ ኢራፕሽን የተፈጠረ ማውንቴን የት ያለ? ፈንታሌ የት ነው? ኢስተርን ኦሮሚያ ውስጥ የሚገኝ ማለት ነው። the extensive lava field and sheets of the መታራ አካባቢ የሚገኝ ደግሞ ኤክስተርኒክ ላቫ ፊልድ በዚህ ፔሪድ ነው ክሬት የተደረገው። ኔክስት ተርማል ስፕሪንግ and fumaroles of the rift valley እዚህ ደግሞ በሪፍት ቫሊ ወይም በስምጥ ሸለቆ ላይ የሙቅ ውሃ ወይም ፍል ውሃ የምንለው ነገር አለ። እሱ ራሱ በዚህ ዘመን ነው ፎርም የተደረገው። ኦኬ ኔክስት ደግሞ the pluvial rainfall in Africa and the resultant deposition that took place in the lowland of Ethiopia including the Rift Valley ኦኬ ፕሉቪያል ስንል እንግዲህ የዝናብ ዘመን እንደማለት ነው ወይም ከፍተኛ ዝናብ የነበረበት ጊዜ ለማለት ነው። ስለዚህ ከፍተኛ ዝናብ በነበረበት ሰዓት በሪፍት ቫሊዎች አካባቢ ላይ ዲፖዚሽን ወይም የደለል መደለል አይነት ተፈጥሮ ነበር። ስፔሻሊ ኢን አወር ካንትሪ ኢትዮጵያ ሎውላንዶች ላይ ያ ማለት በሪፍት ቫሊዎች አካባቢ ላይ የደለል መደለል ፕሮሰስ ተካሂዶ ነበር ማለት ነው during the quaternary period of Cenozoic era። ስለዚህ አራተኛው ፔሪድ ይሄን ይመስላል ማለት ነው ወይም the quaternary period of Cenozoic era። ሌላ እዚህ ጋር እንደማስተዋሻ አለችን the Cenozoic era in the quaternary period is assumed to be the period in which modern man evolved። ኦኬ ተመልከቱ እንግዲህ ሞደርን ማን ኢቮልቭ ያደረገው በኳተርናሪ ፔሪድ ኦፍ ሴኖዞይክ ኤራ ይለናል። እስከዛ ድረስ ሞደርን ሂውማን ቢንግ አልነበረም። ሞደርን ሂውማን ቢንግ የምንለው እንግዲህ ማን ነው? ሆሞ ሳፒያንስ የሚባለው ነው። ሆሞ ሳፒያንስ እንግዲህ the modern human being ወይም the wise human being የሚባል ነው። ስለ ኢቮሉሽን ኦፍ human being ስትማሩ የምታስታውሱ ከሆነ ማለት ነው። ኦኬ ስለዚህ ሞደርን ሂውማን ቢንግ ኢቮልቭ ያደረገው በሴኖዞይክ ኤራ in the quaternary period ነው ይለናል ማለት ነው። ሶ እዚህ ጋር አንድ ነገር ላስታውሳችሁ የምፈልገው ነገር ይሄ ሳይንስ ነው ማለት ይሄን ያህል አሁን ለምሳሌ የመሬት እድሜ 4.5 ቢሊዮን ዓመት ነው። ኦኬ ይሁን አይሁን it's not quite sure ወይም እርግጠኛ መሆን አንችልም። ከዚህ ሚሊዮን እስከዚህ ሚሊዮን ዓመታት ድረስ እያለም ሲዋረን በዚህ ሚሊዮን ውስጥ ክሬቸሮች ነበሩ ወይ? አሁን ለምሳሌ አስቡት ሞደርን ሂውማን ቢንግ ኢቮልቭ ያደረገው መቼ ነው ይለናል? በኳተርናሪ ፔሪድ ማለት ከ70 ሚሊዮን ዓመት ይዞ ከ2 ሚሊዮን ይዞ እስከ ሪሰንት ድረስ ነው አይደል እያለን ያለን። ስለዚህ የሰው ልጅ ከ2 ሚሊዮን ዓመት በፊት ኤግዚስት ያደርግ ነበረ ወይም የዛሬ 2 ሚሊዮን ዓመታት እኛ ሰዎች ነበርን እዚህ ምድር ላይ የሚለው ነገር አክሴፕተብል ነው አይደለም? እኔ እርግጠኛ ልሆን አልችልም። ይሄን ነገር አክሴፕት ላደርግ አልችልም። ምክንያቱም አስቡት ከ2 ሚሊዮን ዓመት በፊት ብንኖር ኖሮ ዛሬ ላይ መሬትን እንዴት በሞላናት ሙሉ በሙሉ በሞላናት ነበር። ስለዚህ ያው ሳይንስ ስለሆነ ማወቅ ያለብን ነገር እናውቃለን። አክሴፕት ማድረግ ያለብን ነገር አክሴፕት እናደርጋለን። ኢግኖር ማድረግ ያለብን ነገር ደግሞ ኢግኖር አድርገን የራሳችንን ይዘን እንሄዳለን። ኦኬ ስለዚህ ኤኒዌይስ እንደ ሳይንስ እንግዲህ ስንማረው ሞደርን ሂውማን ቢንግ ኢቮልቭ ያደረገው በኳተርናሪ ፔሪድ ኦፍ ሴኖዞይክ ኤራ እንደሆነ መያዝ ይኖርባቸዋል ማለት ነው። ሶ ጋይስ እንግዲህ
የዛሬው ክላስ ይሄን ይመስል ነበር። ያ ማለት ሶስተኛው ክፍል ማለት ነው የዚህ ዩኒት። በቀጣይ ደግሞ አራተኛውን ክፍል እናያለን። አራተኛው ክፍል ላንድ ፎርምስ ኦፍ ኢትዮጵያ የሚል ይሆናል። እዚህ ላይ በርካታ ላንድ ፎርሞችን እናያለን። ኦኬ የመሬት ገጽታዎች ወይም የተለያዩ ተራራማ ወይም ሸለቆማ እንዲሁም የተለያዩ የመሬት ገጽታዎች እንዴት እንደተፈጠሩ እናያለን ማለት ነው በዚህ በአራተኛው ክፍል ውስጥ ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱላችሁ ዘንድ የዶል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮቴ ግብዣ ነው ማለት ነው። በቀጣይ ክፍል ያ ማለት በአራተኛው ክፍል እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ደህና ሁኑ። መልካም ጊዜ